የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልወሰዳችሁ ስሙን ማለበል የመጣው ተደሴ ነው። ስሜ ታዲያ ግዛ መሐመድ ባላለ። እሺ እንግዲህ አሁን ጄቲቪ አፋላጊ ላይ ነው የመጡትና ማንን ፍለጋ ነው የመጡት? ማን የጠፋበት? ልጄ ነው እንዲሜም ጠፍቷል። መጥፋት ልጄማ እኔ ሳተቃጥለበት በ76 ለ77 ሊሆን ወዲህ የካቲት ሰገባሁበት ሰገባሁ። እኔም 7 ወር አስታመመ። ከዛ ወዲያ እንደ አይዞህ ምላጣ ከዛ ወዲህ እንዲህ እኔ ሪሃለሁ አልሐምዱሊላ በገባበት ጠፋ። ይሄ ሀሰፈርኳለ ከዛ ወዲህ እንዲህ ጠፋ። በ7 ወር እኔን አስታመመ። ወንድሜን ታቅፎ የ3 ዓመት ልጅ ከ7 ወር ወዲህ ከሐኪም ቤት አስወጣኝ። 78 ላይ ሀዲያ ጠፋ። ወንድሙ እስማኤል አያለ ይመራ አያለ ድባባ አያለ ሶፍያ አያለ ይባሉቶች አሉት። እኔ ያለ ወንዲያቸውን አባት ልጄ ናቸው። እኔ እሱ ነው ትንሽ አለኝ ትንሽ ተሱ በታይ ታቅፎ ነው ያስታመመኝ። እሱ ነው ዛሬ እንትን ያለኝ ወደ ውጭ ሄዱ ነው። ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ። ሰይድ ያጀረ ልጅ መከራን አይተህ አስታመኸኝ ነዋ። እኔ ዛሬ የተንቀሳቀስኩኝ ይኸው አንተ ጠፋኸኝ። አንተ የአንተ እራብ ሊገለኝ ነው እንጂ እኔ አለሁኝ። እኔ እናትህ እንዲህል ርብኸኛል፣ እንደ ውሃ ጠምተኸኛል። ባለህበት ሀገር ብቅ ብለህ ባይህ ልማትም የጀነት ነው። ልጅ ሰይድ ያየ አለው እኔ ፋጤ ግዛው እናትህ። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በጄቲቪ ኢትዮጵያ እየተከታተላችሁ ያላችሁት ፕሮግራማችን ነው። እንግዲህ በርካታ ቤተሰቦች የተገናኙ ይገኛሉ። በርካታዎች ደግሞ ተመዝግበው ተራቸውን እየጠበቁ ወደኛ እየመጡ እየቀረጽናቸው ነው የምንገኘው። ዛሬም እዚህ በስቱዲዮ አዲስ አበባ በሚገኘው ስቱዲዮችን እንግዲህ የተለያዩ ቤተሰቦች የሚፈልጉ ፈላጊዎችን ወደ እናንተ እያደረስን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቀጣይ አንድ ፈላጊ አጠገብ ይገኛል። ወደ እሱ ወስዳችኋለሁ። ስምህ ማን ልበል? ስሜ አስተራዬ ጽጌ እባላለሁ። የምኖረውም እዚሁ አዲስ አበባ ቦሌ ክፍለ ከተማ ወረዳ 11 ነው። ማን ነው ፈልገህ የመጣኸው? የምፈልገው የወንድሜ ልጅ ነው። እናቱ ወይንሸት ግርማ እንደምትባል ያለኝ መረጃ፣ ወይንሸት ግርማ እንደምትባል ብሔረሰቧ ወይም ጉራጌ እንደሆነች፣ አባቷም እዚሁ አካባቢ ይኖር እንደነበረ ከቤተሰብ ጋር እንደነበረች ሰምቻለሁ። ልጁ በግምት አሁን 13-15 ዓመት ሊሆነው ይችላል። ወንድሜ ማህሌተ ጽጌ ይባላል። ማህሌተ ጽጌ በአምና 1 ዓመት ከ4 ወር የሆነው በህይወት ከተለየን ልጅ እንደነበረው ይነግረኝ ስለነበር ፈልግና አምጣና አገናኘኝ ይለው ነበር ሁልጊዜ። እና ሄደህ ጠይቅ ስለው አዎ እጠይቃለሁ ወይም የዛሬ ወር እሄዳለሁ ይለኛል። ባገኘሁት ቁጥር አገኘ ሆይ ስለ አዋዊ ነበር የሚለኝ። ግን አሁን ያለኝ መረጃ ህፃኑን እንዳላገኘ ነው የተረዳሁት። ግን በልቅሶው ሰሞናም አካባቢ ጓደኞቹ እናሳይሃለን አካባቢውን አሉኝ። ከዛ በኋላ በተከታታይ በጭቅጭቃቸው ሊያሳዩኝ ፈቃደኛ አልሆኑ። የተባበረኝ ሰው የለም። አሁን የመስሪያ ቤቱ የካሳ ሂሳቦች ስለነበሩ ላለ 2 ልጆች ተጨማሪ አለው። እነሱ ብቻ ናቸው የተመዘገቡት፣ ይሄኛው አልተመዘገበም። እና ሳጣራ ወይንሸት ግርማ እንደምትባል እናትየዋ ተረዳሁ። ፌስቡክ ገብቼ ስፈልግ የልጁ ፎቶግራፍ አየሁ። ከህፃነት ፎቶግራፉ ጋር አንድ አይነት ነው። በጣም የገረመኝ መመሳሰላቸው እና ሌላ ብዙ ወይንሸቶች አሉ። እኔ ምንም ማድረግ አልፈ በቃ የልጁ ፎቶግራፍ ነው ፊት ፌስቡክ ላይ ያስቀመጠችው። ጻፍኩላት ግን አልመለሰችም። ደጋግሜ ሞከርኩ አልመለሰችም። ስሙን በድጋሚ ንገርና መልእክት አስተላልፍ እስቲ። እየፈለግን ነው በለው። ስሜ አስተራዬ ጽጌ እባላለሁ። የምኖረው እዚህ አዲስ አበባ ቦሌ ክፍለ ከተማ ነው። ወንድሜ ማህሌተ ጽጌ በ2010 ዓመተ ምህረት በህይወት ተለይቶናል። ወንድሜ ልጅ እንደነበረው ያጫውተኝ ስለነበረ ፈልግና አገናኘኝ ይለው ነበር በተደጋጋሚ።
ከዚህ አሁን ከመፈልገው ልጅ ጋራ ሶስተኛ ልጅ ሌሎች ሁለት ልጆች አሉት። ቡና በርድ ሳሪስ አካባቢ እንደነበረች ሰምቻለሁ። አካባቢውን ትንሽ አሳዩኝና ልፈልግ ብል የሚተባበረኝ ሰው አላገኘሁም። በኋላ ግን ባጣራሁት እናቱ ወይንሸት ግርማ እንደምትባል ቀላ ያለች የጉራጌ ብሔረሰብ አባል እንደሆነች፣ አባቷም እዚሁ ከተማ ውስጥ ይኖር እንደነበረ፣ አሁን ግን ምናልባት ገጠር ሄደው ይሆናል የሚል መረጃ ብቻ ነው ያለኝ። ስለዚህ ይህን ህፃን ልጅ እኛም ፈልገዋለን፣ ወንድሞቼም እኔም እንፈልገዋለን። ወንሸት ግርማ ብዬ ፌስቡክ ስገባ ያገኘሁት ፎቶግራፍ ይሄን ነው እና ከህፃንነት ፎቶግራፉ ጋር ከአባትየው ህፃንነት ፎቶግራፍ ጋር ፈጽሞ ነው እጅግ ይመሳሰላል እና በጣም ነው የደነገጥኩት። ልጁ አሁን 13 14 ዓመት ይሆናል ብያለሁ። ይህንን ህፃን ልጅ ያየ ቢተባበረን ቢያገናኘን ጥሩ ነው። በዚህም ላይ የውርስ ሂደት በፍርድ ቤት የተያዘ ለሚያዝያ 9 የተያዘ ስለሆነ ከዛ በፊት እኔ ባመለክትም አንተ ወኪል ትሆን አትችልም፣ እናቱ ወይም ልጁ በአካል መቅረብ አለባቸው፣ ህጋዊ ውክልና ያስፈልጋል ስለተባለ ይህንንም በማወቅ እባክሽ ወንሸት ወንድማችንን ስጋችንን አገናኘኝ በእግዚአብሔር ስም እለምናለሁ። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን እያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህም በርካታ ቤተሰቦች እየተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትዕግስት ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም፣ ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንድ ፈላጊ እንሆ ስቱዲዮ ጋብዣ አለሁኝ። ወደ እሳቸው ልውሰዳችሁ። ስሙን ማን ልበል? ስሜ አዳነሽ ታምራት ይባላል። የምፈልገው ልጄን ነው። ልጄ ሳሙኤል ወልዱ ይባላል። ታሪኩን ንገሩስ፣ እንዴት ተፋፋችሁ? የተለያየ ነው። የትምህርት ውጤቱ ተበላሽቶበት ጥቁር አንበሳ ይማር ነበር ዩኒቨርሲቲ ውስጥ። ከዛ አንድ አመት ተምሮ ወደ ሁለተኛ አመት ሲቀየር ውጤቱ ተበላሸበት። በዛ ይሄ ነው ሳይል ይጠፋ። የሚማረው ዶክትሬት ነበር። አንድ አመት ከስድስት ወር ተማረ በኋላ በ98 ነው የጠፋ። አሁን ከጠፋ 14 አመቱ የካቲት 8 ጨርሷል። ጓደኛ ምንም ብጠይቅ ምንም ይሄ ነው ብሎ የሚያስረዳኝም የለም። ያው እሱ ብቻ ከጓደኞቹ ተለይቶ እሱ ብቻ ነበር ጥቁር አንበሳ ደርሶት የገባው። ሌሎቹ ክፍለ ሀገር ነበሩ፣ ምንም ያሉኝ ነገር የለም። ያው እጄ ነው በጠፋ በ10ኛ ቀኑ ሲሄድ ነው ከዛ የሰማሁት። ለኔ ከቤት ሲወጣ የነገረኝ ጥቁር አንበሳ ነኝ እዛው ዶርም ልይዝ ነው ብሎ ነው የሄደው። ከዛ ሲጠፋብኝ ልክ ከቤት በ8 ወጥቶ በ17 ሄድኩኝ ፍለጋ ጥቁር አንበሳ። እዛ ሂጄ ስፈልግ አንዴ ዶርም ይሆናል ይሉኛል፣ አንዴ ላይብረሪ ይሆናል ይሉኛል። ከዛ ቢፈለግ ጠፋ። ከሰዓት በኋላ እስቲ ሲገቡ ታገኛቸዋለሽ አሉኝ። እስከ ሰዓት በኋላ ቆየው። ከዛም በኋላ ሲጠራ ምንም ነገር የለም። እንግዲህ በኋላ በመጨረሻው በዛ እንትናቸው የሚገቡበት ቦታ ሂጄ ሳስጠይቅ አስተዳደሩ ውጤት እንደተበላሸበት ነገር ውጤት ተበላሽቶበት ነው ሌላ ዘመድ ቦታ ምናምን ካለ ፈልጋሉ። ልጁ ደግሞ ካለኔ ውጭ ምንም የትም ቦታ ይሄድ። በወቅቱ ነፍሰ ጡር ነበርኩ። በኋላም መጫት ሆንኩኝ። የትም ቦታ ሳልፈልገው ቀረ። ከሱ በላይ የለኝም፣ ከሱ በታች አንዳቃቸው። ስሜ አዳነሽ ታምራት ይባላል። የአባቱ ስም ወልዱ ሀብተ ሚካኤል ይባላል። ልጄ ከትምህርት ቤት ከገብቶ አንድ አመት ከስድስት ወር ከተማረ በኋላ ጠፍቶብኛል። የልጄ ስም ሳሙኤል ወልዱ ይባላል። እባካችሁ ጓደኛም ሆነ ምንም ሆነ የምታውቁ ሰዎች፣ ያያችሁ ሰዎች እባካችሁ ከልጄ አገናኙ። ልጄ እባክህ በህይወት ካለህ እናትህ አዳነሽ ታምራት ትፈልግሃለች። እህትህ ኢየሩሳሌም አሻግሬ ትፈልግሃለች። ልጄ እባክህ በህይወት ካለህ እንደ ይህ እንዳገኘ ይፈልጋለሁ። እባክህ ልጄ ናልኝ በህይወት ካለ ሳልሞት እኔም በህይወት እያለሁ አንተም በህይወት እያለህ አገን እንድንገናኝ ይፈልጋለሁ። ልጄ እባካችሁ የምታውቁት ሰዎች ካላችሁ ልጄን በአድራሻም በጄቲቪ በኩል ታገኙታላችሁ። እባካችሁ አገናኙ።
የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በጄቲቪ ኢትዮጵያ እየተከታተላችሁ ያላችሁት ፕሮግራማችን ነው። እንግዲህ በርካታ ቤተሰቦች የተገናኙ ይገኛሉ። በርካታዎች ደግሞ ተመዝግበው ተራቸውን እየጠበቁ ወደኛ እየመጡ እየቀረጽናችሁ ነው የምንገኘው። ዛሬም እዚህ በስቱዲዮ አዲስ አበባ በሚገኘው ስቱዲዮአችን እንግዲህ የተለያዩ ቤተሰቦች የሚፈልጉ ፈላጊዎችን ወደ እናንተ እያደረስን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልወሰዳችሁ። ስሙን ማን ልበል? ስሜ ሞላ ገብረብርም ይባላል እና የመጣሁት ከመንዝቃ ገብርኤል ወረዳ ነው። ማንን ፍለጋ ነው የመጡት? ማን የጠፋበት? እህትና ወንድሞቼ እሸቴ ገብረመድን፣ ሮማን ገብረመድን፣ አቶ ገብረመድን ገብረ ሚካኤል በሰሜን ሸዋ ዞን በማማ ምድር ወረዳ ባሽ በምትባል ከተማ ውስጥ አውራ ጎዳና ሰራተኛ ነበሩ። እኔ የስድስት በልጅነት የስድስት ዓመት ልጅ ሆኖ እናቴ ከዚህ ዓለም ስትለይ አምጥተው አሳደጉኝ። ልጆቻቸው ፉሪሃና ይባል እዚህ አዲስ አበባ ኦሮሚያ ክልል ውስጥ ከዚያ ድንገት እሳቸው በ65 ዓመተ ምህረት በድንገተኛ ሞት ከዚህ ዓለም ተለዩ። እኔ እሳቸው ወደዚህ የልጆቻቸው እናት እዚህ አዲስ አበባ ነበሩ። እሳቸው በስራ ጉዳይ እዚህ ባሽ ከተማ ወይዘሮሽ ወርቅ የሚባሉ ሴት አግብተው ይኖሩ ነበር። ልጆቻቸው እሸቴ ገብረመድንና ሮማን ገብረመድን ወሰኔ ገብረመድን እዚህ አዲስ አበባ እሳቸው ተቆራጭ አድርገውላቸው ይማሩ ነበር። በዚያን ወቅት በድንገተኛ ህመም ሞት በ65 ዓመተ ምህረት ቀኑን ትዝ አይለኝም ከዚህ ዓለም ተለዩ። የልጆቻቸው እናት አጽማቸውን ወደዚህ አስመጥተው አዲስ አበባ ተቀበሩ። ይህንም ዘመድ ወደ መንዝ ቀያ ገብርኤል ወረዳ ወንድማቸው ሲል ታምረ የሚባል ወሰዱኝ። በዚያው ቆየው። ተዚያ ታርግ ታናሽ ወንድማቸው ትምህርት ቤት አስገቡኝ። ተዚያ ትምህርት ቤት መንፈሳዊ ትምህርት፣ የቄስ ትምህርት ከሁሉም እስከ መርግትን እስከ መማር ጨርሼ ካለ ወደ ንግድ ዓለም ገባ። አሁን በመንዝ ቀያ ገብርኤል ወረዳ ውስጥ በንግድ እገኛለሁ። የተለያየ ነው በቃ እዚያ እያሉ እነሱ ልጆቹ እዚህ እናታቸው ትሩድ ሀገራቸው ልጆቹ እዚህ ፉሪሃና የሚባል ነው እና የተለያየ ነው። እሳቸው የምንገናኘው በአባት ነው፣ በእናት አንገናኝም። ስለዚህ እሳቸው እዚያ እያሉ ኒኮሎጀል ከእናቴ ለይተው አቶ ገብረወልድን ገብረ ሚካኤል ባሽ ከተማ ላይ እኔን አሳደጉኝ። ልጆቻቸው ወንዱ ልጃቸው እሸቴ የሚባለው በጣም ይመላለስ ነበር። ልጅ ሴቶቹ ብዙም አይመጡም ነበር። ያን ጊዜ አቶ ገብረመድህን ገብረ ሚካኤል አባታችን ከዚህ ዓለም ተለዩ በኋላ የልጆቻቸው እናት ወደዚህ አቶ ኃይለ ስላሴ የሚባል የስራ ጓደኛ ነበራቸው አጽማቸውን አስጭኖ ወደዚህ ወደ አዲስ አበባ መጣቸው። እኔን ዘመድ ደግሞ ለለቅሶ የመጡ ዘመድ ወደ ቀያ ወሰዱኝ። ትውልድ ሀገራቸው መንዝቅ ሀገርና አቶ ገብረን ገብረን ከ እንደው ይህንን ፕሮግራም የተመለከቱ ከሆነ ይመለከታሉ ብዬ አስባለሁኝ። ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ። አቶ ገብረምድን ገብረ ሚካኤል በሰሜን ሸዋ ዞን በማማ ምድር ወረዳ ባሽ የምትባል ከተማ የአውራ ጎዳና ሰራተኛ ሆነው ይኖሩ ነበር። ከዚያ እኔን ከመንዝቃያ ገብርኤል ወረዳ እናቴ የስድስት ዓመት ልጅ ሆኜ ከዚህ ዓለም ስትለይ አምጥተው አሳደጉኝ። እያሳደጉኝ እያለ የእሳቸው ልጆች እሸቴ ገብረመድን፣ ሮማን ገብረመድን፣ ወሰኔ ገብረመድን ይባሉ ነበር። አሁን የምፈልጋቸው እሸቴ ገብረመድን፣ ሮማን ገብረመድን፣ ወሰኔ ገብረመድን ናቸው። ያያችሁ ሰዎች ካላችሁ የምታውቁ ካላችሁ አገናኙኝ። ስልኬ እዚሁ በዚሁ ይገኛል እና በዚሁ ያያችሁ የምታውቁ ካላችሁ ሳንሞት ምንትገናኝ በጣም አድርጌ እፈልጋለሁ። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልውሰዳችሁ። ስሙን ማን ልበል? ወይዘሮ ተክሌ ገብር እባላለሁ። ከኤሌትሪያ ነው ተፈናቅለን ኮተቤ የወደቅ ነው መጠለያ ላይ። እሺ እንግዲህ አሁን ጄቲቪ አፋላጊ ላይ ነው የመጡትና ማንን ፍለጋ ነው የመጡት? ማን የጠፋበት? ይርጋ አይማም ታሪኩን ነገር ነው ስኔት ተፋፋችሁ። እዛ እያለን በ85 ዓመተ ምህረት ነው የጠፋ። የ8 ዓመት ልጅ ሆኖ ነው የጠፋ። ከዛ በየፖሊስ ጣቢያው ሲሄድ
ከሳንዳፋ አንድ ልጅ አመጡልኝ። ጥርስ ፍጭት ነው ብያቸው፣ ጥርስ ፍጭት ስድስት ልጆች አሉ የጠፉ ብለው አመጡልኝ። የኔ ልጅ ስላልሆነ መለስኩት። ከዛ ፖሊስ ጣቢያ መለከትኩኝ። በ85 ዓመተ ምህረት ነው የጠፋ፣ 25 ዓመቱ ከጠፋ። አሁን ፖሊስ ጣቢያ ማመዘገብኩኝ። አለቀስኩኝ አለቀስኩኝ። በየቤተ ክርስቲያኑ ስናገር ስናገር ሰዋራ ሰዋራ ምንም ፍንጭ አላገኘውም። አሁን አምና ፋሲካ የተከራየሁበት ቤት ሁኜ ልጄ እኮ እንደዚህ የስምንት ዓመት ልጅ ጠፋብኝ፣ ይኸው የቁም ሀዘን እያዘንኩ ነኝ ያለሁ ምናምን ብዬ ስናገር አንዲት ኦሮሞ አለች፣ እዚህ ማርያም ነህ በማርያም እኮ እናቴ አጋናኙኝ አፋልጉኝ የስምንት ዓመት ልጅ ሁኜ ነው የጠፋሁ ብሎ በማይክሮፎን ጸበል እያስጠመቀ እያዳነ እዚህ ንህቧ ማርያም ጆሞ ያለች እያስጠመቀ እንደዚህ ብለዋል ብለውኝ ነው። ወልዶ ጊዮርጊስ ነው የሚባለው በአሁኑ ስሙ ባህታዊ ነው። ይርጋ ኢማም ወንድሙ ተስፋዬ፣ ጌትነት፣ አለምነሽ፣ ሰለሞን፣ ጽገወይኒ አሉት። አምስት ወንድሞች አሉት። አንድ ክፍለ ሀገር ነው ያለ፣ አራቱ እዚህ ነው ያሉ። ሁለት እህት፣ ሶስት ወንድም አሉት። አራተኛ እሱ ነበረ። ልጄ በድሮ ስምህ የርጋ ኢማም፣ በአሁኑ ስምህ ወልደ ጊዮርጊስ ንህባ ማርያም የምትባል ጀሞ ያለች እያስጠመቅ እናቴን አጋናኝኝ ብለህ የተናገርከው በየቤተ ክርስቲያኑ ስለፈለፍ ሰምቼ ነው። እነዚያ አስጠምቀህ ያዳንካቸው ሰዎች ስጠይቃቸው ስልክ ቁጥር ስጡኝ ብዬ ስላቸው ስልካቸው ተበላሽተዋል ብለው አሉኝ። የኔ እናት አሁን ግን እኔ እናቴ ተገኝቻለሁ። በአካል ያለሁትን አድራሻ መካኒሳ ሚካኤል 02 ነው የምኖረው። እኔ እናት ወንድሞች ተስፋዬ፣ ጌትነት፣ አለምነሽ፣ ሰለሞን፣ ጽገወይኒ ይባላሉ። በጉጉት እየጠበቅን ነው። ኢትዮጵያውያን እዚህ ያላቸው አገር ውስጥ በኢትዮጵያ ኢትዮጵያውያን በውጭ ያላችሁ ስለ ወላድ ብላችሁ እሱ ፌስቡክ አይጠቀምም ባህታዊ ነው ሰው እያዳነ ነው ብለውኛል። እና አጋናኝን ስለ ወላድ አምላክ ስለ ወላድ አምላክ 25 ዓመቴ ነው ከልጄ ከተቆራረጥኩኝ። 8 ዓመት ልጅ እያለ የተለየኝ ነው። በወላድ እሻቸዋለሁ። ኢትዮጵያውያን በውጭ ያላችሁ በውስጥ ያላችሁ እርዱኝ ነው ብለው